አፎ የተሰኘው ኦስሎ የሚገኘው የምርምር ተቋም በመጠበቅ ላይ ያለች ህይወት በሚል ርዕስ በኖርዌይ የስደተኛ ካምፖስት የሚገኙ ስደተኞችን አስመልክቶ ሴሚናር ሊያካሄድ ነው። በዓለማችን 300 ሚሊዮን ሰዎች በአእምሮ ህመም እየተሰቃዩ መሆኑን የተባበሩት መንግስታት ገለጸ። ኖርዌይ በጦርነትና ቀውስ ውስጥ የሚገኙ ህጻናትን መማር ያስቻለውን የሞባይል ትምህርት ቤት ይፋ አደረገች። የኦሮሚያ ኢኮኖሚ አብዮት ሊሳካ የሚችለው ወያኔ ከነግስ አንግሱ ሲነቀል ብቻ መሆኑን የምጣኔ ሀብት ባለሙያ የሆኑት አቻም የለታመሩ አስታወቁ። በትግራይ አናሳ ቡድን ቁጥጥር ስር የሆነው የኢትዮጵያ መንግስት ያስቸኳይ ጊዜ አዋጁን በአራት ወራት አራዘመ ሲል አልጀዚራ ዘገበ። የወልቃይት አማሮች ድንበራችን ተገዜ ማንነታችን አማራ ነው የሚለውን ጥያቄያቸውን መተግበር እየጀመሩ ነው የሚሉትንና ሌሎችን ዜናዎችን ይዘንላችሁ ቀርበናል። ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ተከታተሉን። ወልቃይት አማሮች ድንበራችን ተከዜ ማንነታችን አማራ ነው የሚለውን ጥያቄያቸውን መተግበር እየጀመሩ ነው። ተከዜን ተሻግሮ ወደ ጎንደር የሚደረገው እንቅስቃሴ ሙሉ በሙሉ ተቋርጧል። ወልቃይትን የትግራይ አካል አድርጎ ለማቆየት የፌደራል ፖሊስና የትግራይ ልዩ ኃይል ወልቃይት ላይ ያለ የሌላ ኃይላቸውን አሰማርቷል። ከትግራይ ወደ ወልቃይት የሚወስዱት መንገዶች የዘጓቸው የወልቃይትን አማራነት ጥያቄ አንግበው እየተንቀሳቀሱ የሚገኙ የወልቃይት የአማራነትና ድንበራችን ተከዜ ነው የሚል ጥያቄ አንግበው የሚንቀሳቀሱ የአማራ አርበኞች ናቸው። ትግራይንና ወልቃይትን የሚያገናኙ መንገዶች ያልተጠበቁ ቦታዎች ላይ በመዝጋት ምንም ተሽከርካሪ እንዳያልፍ እያደረጉ ነው ሲል የአማራ ራዲዮ ማርች 27 2017 ዘገበ። የአማራ አርበኞች እግረኞችንም እያስቆሙ ማንነታቸውን መፈተሽ መጀመራቸው ተዘግቧል። ህወሓት በአካባቢው የሚንቀሳቀሱና የተሻለ አመራር ሀሳብ የሚሰጡ ሰዎችን አፈላልጎ የማሰርና የመግደል ዘመቻውን አጠናክሮ ቀጥሏል። ለዚህ እኩይ ተግባር ተገቢውን ምላሽ ለመስጠት ህዝቡ እየተንቀሳቀሰ ነው። በአዲጎሹ በኩል ወደ ወልቃይትና ከጎንደር ወደ ሁመራ የሚወስዱት መንገዶች ሙሉ በሙሉ በአማራ ማንነት ተጋድሎ አርበኞች አማካይነት መዘጋታቸው ተዘግቧል። በተያዘ ዜና ማርች 21 2017 440 ኩንታል በዚሁ አካባቢ ህወሓት ያመረተው ጥጥ መቃጠሉ ታውቋል። በሌላ በኩል አንድ ኦራል ተሽከርካሪ ከ30 በላይ ወታደሮችን አሳፍሮ ከመተማ ወደ ቋራ ወረዳ በመጓዝ ላይ እያለ በመገልበጡ ሁሉም ወታደሮች ማለቃቸውን ኢሳት ማርች 31 2017 ባወጣው ዜና አስታውቋል። የአደጋው ምክንያት አልተገለጸም። ወታደሮቹ በአካባቢው የሚንቀሳቀሱ አርበኞችን ለመዋጋት ተልኮ ተሰጥቷቸው እንደነበር ተዘግቧል። በኩል በሰላማዊ መንገድ የሚታገሉ ሳይቀሩ ህወሓት አማራው ላይ ያነጣጠረውን ጥቃት ቀጥሎበታል። የህጋዊ መኢአድ ፕሬዝዳንት የሆኑት አቶ ማሙሸት አማረ ለ11ኛ ጊዜ ባለፈው ሳምንት መታሰራቸው ታውቋል። አቶ ማሙሸት በመላው የሀገሪቱ ክፍል የአማራ ተወላጆች የሚደርስባቸውን እልቂት ለመታደግ ባደረጉት እንቅስቃሴ የዩኒቨርሲቲ ትምህርታቸውን አቋርጠው በ1984 በሚያዝያ ወር ከፕሮፌሰር አስራት ወልደየስ ጋር ለ8 ዓመታት ታስረው ተፈቷል። የወያኔ አገዛዝ የሚያድ አማራ አባላትን በከፍተኛ ሁኔታ እያሳደደ ነው። አቶ ዘመነ ጌጡ፣ አቶ ለገሰ ወልደሃናና ወጣት ክንዱ ዱቤን አስሮ ከፍተኛ ስቃይ የፈጸመባቸው መሆኑ ምንጮች ዘግበዋል። በአማራነት መንፈስ ላይ ጀንበር አጠልቅም ሲሉ በአማራ ላይ ህወሓትና ግብረአበሮቻቸው የሚፈጽሙትን ሴራ በማጋለጥና አማራው ራሱንና ኢትዮጵያን ለማዳን ለሚያደርገው ርብርብ መሪ ሀሳቦችን በመፈንጠቅ የሚታወቁት ቬሮኒካ መላኩ አስታወቁ። የቻይናውን የጦር ጄኔራል ስትራቴጂስትና ፈላስፋ ስንዙን በመጥቀስ ጠላትን ለይቶ ማወቅና በጠላት ላይ ቁርጥ ያለ አቋም መውሰድ የድል ግማሽ ያህል ነው ብለዋል ቬሮኒካ። አማራው ጠላቱን ጠንቅቆ እንዲያውቅና ቁርጥ ያለ አቋም እንዲይዝ ምክራቸውን ለግሰዋል። በአሜሪካ ሀገር የመጀመሪያው የጥቁሮች ጋዜጣ በ1827 ዓ.ም ሲቋቋም እንደ ዋና መሪ ይዞት የተነሳውን ለእኛ ማሰቡን ለራሳችን መናገሩን ለኛ ተውልን፣ የራሳችንን ታሪክ ከማንም በላይ መናገር የምንችለው እኛው ነን የሚለውን ጠቅሰዋል።
አማራው ራሱ ስለ ራሱ እንዲናገር እንዲወስን እናውቅላለን የሚል አካል አስፈላጊ አለመሆኑን ገልጿል ቬሮኒካ። ትክሻችን ጭንቅላታችንን ለመሸከም አይከብደውም ብለዋል ቬሮኒካ። ባድን አማራ ሳይሆን የአማራን ማሊያ ያጠለቀ ህዋት ነው ሲሉ በተለይ የባድን የላይኛውን አመራር ወርፈዋል። እኛ የምንኮራበትን የሺህ ዓመቶች የኋላ ታሪክ እነሱ ይቅርታ የሚያስጠይቅ ስህተት አድርገው ይደሰኩራሉ። አማራ እንደ ስያሜው ትርጓሜ ነፃ ህዝብ ነውና ነፃነትን ያከብራል። የአፍሪካን ነፃነትና በራስ መተማመንን ጠርበው ቀርጸው እዚህ ካደረሱ ህዝቦች በዋናነት የሚጠቀሰው አማሮች ናቸው። ከህዝብ አብራክ ወጡ የተባሉት የኢትዮጵያ ነገስታት ኢትዮጵያን ሲገዙ ባንዲራቸውን ከህንድ ውቅያኖስ እስከ የመን ተክለው ነበር። የግሪክ አማልክት ሳይቀሩ ሰርተው ሲደክማቸው ለረፍት የሚመጡት ወደኛው የጊዮን ምንጭ አባይ ነበር። አልክቶች አባት የሆነው ታላቁ ዜስ በሰለቸውና በደከመው ቁጥር እስቲ ወደዚያ መልከ መልካምና ደጋግ ኢትዮጵያውያን ዘንድ ልሂድ ነበር የሚለው። መላው አፍሪካ ታሪኩን በአፈ ታሪክ ሲቀርጽ ኢትዮጵያውያን ታሪካቸውን በሚጻፍ ቋንቋ ይዘግቡ ነበር። በአማራዎች አማርኛ ቋንቋ አማራ ለ85 ብሔር ብሔረሰብ ኢትዮጵያን ወንድሞቹና አህቶች በአፍሪካ ብቸኛ የሆነውን አማርኛ ግዕዝ ያበረከተ ህዝብ ነው። አማርኛ በአፍሪካ ውስጥ የራሱ ፊደል ያለው ብቸኛ ቋንቋ ነው። የሚያንቀሳቀሰው ከተገኘ የአፍሪካ ህብረት የሥራ ቋንቋ የማይሆንበት ምንም ምክንያት የለም። በዓለም ታዋቂነትና ክብር ለኢትዮጵያ የሰጡትን የቀድሞው ስልጣኔ መስራች ህዝቦች ብንሆንም ያገኘነው ምላሽ ትምክተኛ የሚል ነው። ሙሴ በሲና ተራራ፣ ክርስቶስ በታቦር ተራራና ቡድሃ በሂማሊያ ተራራ የሰበኩትን ፍቅር እና አንድነት በኢትዮጵያ ብንሰብክም ያተረፍነው ጥላቻን ነው። ምናልባት የአማራ ጥፋት ነው ከተባለ ይህችን ድንቅ ኢትዮጵያ የምትባል ሀገር ከስንቱ ቅኝ ገዢ ፋሽስት ጋር እየተጋደለ እዚህ ማድረሱ ነው። አማራ ጠላቱን ቀልጥፎ አለማወቁ ዋጋ አስከፍሎታል። አማራ ራሱንና ኢትዮጵያን ለማዳን ጠንካራ አምሮ፣ ጠንካራ ኢኮኖሚ እንደ አሜሪካውያን፣ ጠንካራ መከላከያና ብሔረተኛ ሰራዊት እንደ ሩሲያውያን፣ ጠንካራ ነፃ የአማራ ሚዲያ እንደ አሜሪካው ሲኤንኤን ያስፈልገዋል ሲሉ ማርች 31 2017 ባወጡት ጽሑፋቸው ገልጸዋል። ቬሮኒካ መላኩ ባለፈው ሳምንት ያወጡት መቃብር ፈንቅሎ የተነሳው አማራ የሚለው ጽሑፋቸው በተለያዩ ሚዲያዎችና በሶሻል ሚዲያዎች በከፍተኛ ፍጥነት እየተሰራጨ ነው። ፋፎ የተሰኘው ኦስሎ የሚገኘው የምርምር ተቋም በመጠበቅ ላይ ያለች ህይወት በሚል ርዕስ በኖርዌይ የስደተኛ ካምፕ ውስጥ የሚገኙ ስደተኞችን አስመልክቶ ሴሚናር ሊያካሂድ ነው። በስደተኛ ካምፕ ውስጥ ረጅም ጊዜ መቆየት ከፍተኛ ዋጋ ያስከፍላል። የጤና ችግር ያስከትላል፣ ሞራልንና ቅስም ይሰብራል ይላል ፋፎ። ስደተኞች በኖርዌይ ሀገር አዲስ ህይወት እንዳይጀምሩ ያደርጋል። አንዳንድ ስደተኞች በካምፕ ረጅም ጊዜ መቆየትን ይቋቋማሉ፣ አንዳንዶቹ ደግሞ ሊቋቋሙ አይችሉም። በተለይ ወጣቶች በቀላሉ የችግሩ ሰለባ ይሆናሉ። በቅርብ ጊዜ ወደ ኖርዌይ ሀገር ገብተው የመኖሪያ ፍቃድ ያገኙና ረጅም ጊዜ የመጠለያ ካምፕ ውስጥ ቆይተው መኖሪያ ፍቃድ ያገኙ ስደተኞች ከማህበረሰቡ ጋር የመዋሃዳቸው ሂደት ሲነጻጸር ብዙም ልዩነት የለውም። ይህ ማለት ረጅም ጊዜ መጠለያ ካምፕ ውስጥ መቆየት ፈቃዱ ሲገኝ ወደ ማህበረሰቡ ለመዋሃድ ብዙ እገዛ አያደርግም ማለት ነው። ሴሚናሩ የሚካሄደው አፕሪል 4 2017 በድርጅቱ ዋና መስሪያ ቤት ኦስሎ ነው። ሴሚናሩ በዩዲአይ ድጋፍ ተመራማሪ ኔሪና ዌይስ ኑሪ ያካሄዱት በመጠለያ ካምፕ ውስጥ ረጅም ጊዜ መኖር በሰዎች ህይወት ላይና ፈቃድ ካገኙ በኋላ ከማህበረሰቡ ጋር መዋሃድ ላይ የሚፈጥረው ተጽዕኖ የሚለው ጥናት ውጤት ይፋ የሚሆንበት ነው። በሴሚናሩ የዩዲአይ ተወካዮችና ከኦስሎ ዩኒቨርሲቲ የሳይኮሎጂ ተመራማሪ አስተያየት ይሰጡበታል። ሴሚናሩ በድርጅቱ የኢንተርኔት ቲቪ በቀጥታ ይሰራጫል። በትግራይ አናሳ ቡድን ቁጥጥር ስር የሆነው የኢትዮጵያ መንግስት የአስቸኳይ ጊዜ አዋጁን በ4 ወር አራዘመ ሲል አልጀዚራ ዘገበ።
በራዝሙ አባሎቻችንና ቀስቃሾቻችንን ለማፈን ታቀዶ ነው በሚል ተቃዋሚ ፓርቲዎች የአዋጁ መራዘም መቃወማቸውን አልጀዚራ ዘግቧል። አዋጁ የተራዘመበት ምክንያት አሁንም ህዝባዊ ተቃውሞ ስላልቆመ መሆኑን የኢትዮጵያ የመከላከያ ሚኒስቴር ሲራጅ ፈርጌሳ በመጥቀስ ሪፖርት አድርጓል አልጀዚራ። አገሪቷ በትብብር የሚመሩት ፓርቲዎች ከአገሪቱ ከስድስት በመቶ ከማይበልጠው የትግራይ ህዝብ በተውጣጡ የትግራይ ነጻ አውጪ ቡድን ቁጥጥር ስር መሆናቸውን አልጀዚራ ዘግቧል። ጣቢያው በተለይ በኦሮሚያ የነበረውን ህዝባዊ ተቃውሞ ልዩ ትኩረት በመስጠት ዝርዝር ሪፖርት አቅርቧል። የኦሮሚያን ካርታ ከኢትዮጵያ ነጥሎ በማውጣት አሳይቷል። ኦሮሚያና አማራ የአገሪቱን ህዝብ 60 በመቶ እንደሚሸፍኑ ዘግቧል። ራይ የአማራውን ተጋድሎ ማንሳት አልፈለገም። ለዚህ ደግሞ ምክንያቱ ግልጽ አይደለም። በአሁኑ ሰዓት ኦሮሚያ የበለጠ በትጥቅ ትግል የታገዘ ተቃውሞ እየተካሄደ ያለው በአማራ ክልል ነው። በተያያዘ ዜና ያስቸኳይ ጊዜ አዋጁ ሲራዘም 242 የኢትዮጵያ ፓርላማ አባላት ማለትም የፓርላማው 44 በመቶ ተወካዮች በቦታው አልነበሩም። ጉዳዩ በቲፒኤልኤፍ መካከል ያለውን አለመግባባት አመላካች ነው ሲሉ በርካታ ፖለቲከኞች አስተያየታቸውን ሰጥተዋል። በሌላ በኩል አመጹ ቢቀዘቅዝም አስቸኳይ ጊዜ አዋጁ ተራዝሟል ሲል ፓውል ስኬም ዋሽንግተን ፖስት ላይ ማርች 31 2017 ባወጣው ጽሑፍ ገልጿል። የመንግስት ደጋፊ የሆነውን ፋና ማሰራጫ በመጥቀስ የአንዳንድ ግለሰቦች ሰላሙንና መረጋጋቱን እየረበሹ ስለሆነ አስቸኳይ ጊዜ አዋጁን ማራዘሙ አስፈላጊ መሆኑን ዘግቧል። ፋና ሰላሙ ወደኋላ የማይመለስበት ደረጃ ላይ ለማድረስ አስቸኳይ ጊዜ አዋጁን ማራዘም አስፈላጊ ነው ብሏል። ያስቸኳይ ጊዜ አዋጁ አፈጻጸም መሻሻሉንም ፓውል ዘግቧል። ፖሊሶችን ለማሰር ዋራንት ይጠይቃል። እስካሁን መንግስት 26000 ኢትዮጵያውያንን ማሰሩን አምኗል። ተቃዋሚዎች ግን ቁጥሩ ከዚያ በላይ ነው ብለዋል። 2016 ጋር ሲነጻጸር 20 በመቶ የውጭ ኢንቨስትመንት መቀነሱን ዘግቧል። በኦሮሚያ ክልል የዩኒቨርሲቲ መምህር የሆኑትን ስዩም ተሾመን በመጥቀስ መንግስት አስቸኳይ ጊዜ አዋጁን ያራዘመበት ምክንያት የህዝቡን ተቃውሞ ለማስቆም ሌላ ምንም ምርጫ ስለሌለው መሆኑን አስታውቋል። ህዝቡ በአደባባይ በመውጣት ቁጭቱን ከመግለጽ የተሻለ አማራጭ ስለሌለው ተቃውሞ አይቆምም ብለዋል መምህር ስዩም። የኦሮሚያ ኢኮኖሚ አብዮት ሊሳካ የሚችለው ወያኔ ከነግሳንግሱ ሲነቀል ብቻ መሆኑን የምጣኔ ሀብት ባለሙያ የሆኑት አቻምየለት አመሩ አስታወቁ። ኢኮኖሚ አብዮት የአንድ ሀገር ኢኮኖሚን አንድ ቡድን ወይም ከአንድ ብሔረሰብ የተውጣጡ ቡርዣዎች በበላይነት ተቆጣጥረውታል፣ በብቸኝነት በልጽገውበታል፣ በሀብት ናጠውበታል ወዘተ የሚሉ መነሻዎችን ታሳቢ የሚያደርግ ነው። እየሰማ ነው ያለው የኦሮሚያ ኢኮኖሚ አብዮትም አንድ ቡድን ወይንም ከአንድ ብሔረሰብ የተውጣጡ ቡርዣዎች ኦሮሞን በበላይነት ተቆጣጥረው እያደህዩ በብቸኝነት የበለጸጉና በሀብት የናጠጡ ቱጃሮች እንዳሉ መነሻ የሚያደርግ መሆን አለበት። የኦሮሞን የኢኮኖሚ አብዮት የወለደው በኦሮሞ ላይ ነክሶ ኦሮሞን እያደህየ ሀብቱን በብቸኛነት በመቆጣጠር በንዋይ የናጠጠ የኢኮኖሚ አብዮት ሊወልድ የሚችለው መንግስታዊ መዋቅሩን በመቆጣጠር የቅሚያና ዘረፋ ማህበር፣ የግድያና የማሰቃያ ድርጅት የሆነው ወያኔ የወለደው የትግራይ ቱጃሮች አገዛዝ ነው። የኦሮሚያ የኢኮኖሚ አብዮት ብሎ በጀመረው እንቅስቃሴ ከትግራይ የተውጣጡ ቱጃሮች ኦሮሞንና ሌሎችን ኢትዮጵያውያን በበላይነት ተቆጣጥረው እያደህዩ በብቸኝነት እንደበለጸጉ በሀብት እንደናጠጡና የፖለቲካ ስልጣኑን ተገና አድርገው ቡርዣ እንደሆኑ እየነገረን ነው ማለት ነው። ከትግራይ ብሔረሰብ የተውጣጡ ቡርዣዎች የኢትዮጵያን ደም በመምጠጣቸው የኢኮኖሚ አብዮት እንደሚያስፈልግ ወያኔ እየነገረን ከሆነ የኢኮኖሚ አብዮቱን መወለድ ወያኔ መሪ ሊሆን አይችልም። በራሱ በወያኔ ቋንቋ አብዮቱን የወለደው የአብዮቱ አደናቃፊ ስለሆነ መወገድ አለበት። ስለዚህ ወያኔ እውነተኛ የኦሮሞ የኢኮኖሚ አብዮት እንዲካሄድ ከፈለገ የኦሮሞን የኢኮኖሚ አብዮት የወለደው ወያኔ መወገድና ከወያኔ ጋር ተጠግተው በዘረፋ የከበሩ የትግራይ ባለሀብቶች ንብረት መወረስ ይኖርበታል።
እነዚህ ቅድመ ሁኔታዎች ሳይሟሉ ታምርም ቢፈጠር የኦሮሞ የኢኮኖሚ አብዮት ሊሳካ ቀርቶ ሊታሰብ አይችልም ሲሉ አቻም የለታምሩ ማርች 27 2017 በወጡ ጽሑፋቸው አስታውቋል። አቻም የለታምሩ ከታዋቂ የአማራ ተጋድሎ አቀንቃኞች አንዱና የኢኮኖሚክስ ባለሙያ ናቸው። ኖርዌይ በጦርነት ቀውስ ውስጥ የሚገኙ ህፃናትን መማር ያስቻለውን የሞባይል ትምህርት ቤት ይፋ አደረገች። አዲሱ የትምህርት ፕሮግራም ትምህርት ቤታቸው በቦምብ ለጋየባቸውና ቀያቸውን ለቀው ለስደት ለተዳረጉ የሶሪያ ህፃናት የሚውል ነው። የኖርዌይ ከሌሎች ተዋቂ ዓለም አቀፍ ረጂ ድርጅቶች ጋር በመተባበር ሁለት የሞባይል ትምህርት ቤት ፕሮግራሞችን ማርች 2017 ይፋ አድርጋለች። ህፃናት ከየትኛው ቦታ በሞባይል አማካኝነት ትምህርታቸውን በመቀጠል ከትምህርት ገበታ እንዳይቋረጡ ይሆናሉ። በጦርነት ምክንያት 2.5 ሚሊዮን የሶሪያ ህፃናት ትምህርታቸውን አቋርጠዋል። የሞባይል ትምህርት ቤት ቴክኖሎጂ በዓለም ዙሪያ ተመሳሳይ ችግር የገጠማቸውን ህፃናት ለማገዝ ፈርቀዳኝ ነው ሲሉ የኖርዌይ ጠቅላይ ሚኒስትር አና ሱልበርግ አሞካሽተውታል። ህፃናት በሞባይላቸው አማካኝነት ማንበብና መጻፍ ይማራሉ። የሞባይል ትምህርት ቤቱ ይፋ የሆነው የሞባይል ትምህርት ቤት ሳምንት በሚል በፓሪስ በተከበረው ሳምንት ነው። የሞባይል ትምህርት ቤቱ የተፈጠረው በኖራድና ትሮንዳይም ዩኒቨርሲቲ አስተባባሪነት በዓለም አቀፍ የቴክኖሎጂ አምራቾች ውድድር ነው። ኖርዌይ በ2016 ለሶሪያ ስደተኞች 2.7 ቢሊዮን ክሮነር ለግሳለች። ከዚህ ውስጥ 20 በመቶ ለትምህርት ውሏል። የሶሪያ ጦርነት 7ኛ አመቱን ይዟል። ከሁለተኛው የዓለም ጦርነት ቀጥሎ የሶሪያ ጦርነት አሰቃቂው ሰርሰራሽ ልቂት ነው ሲል የተባበሩት መንግስታት መግለጹ ይታወቃል። ዓለማችን 300 ሚሊዮን ሰዎች በአእምሮ ህመም እየተሰቃዩ መሆኑን የተባበሩት መንግስታት ገለጸ። እንደ ዓለም የጤና ድርጅት ወቅታዊ ጥናት የአእምሮ ህመም በዓለም አቀፍ ደረጃ ዋና የህመምና የአካለ ጉድለት መንስኤ ሆኗል። ጥናቱ እንደጠቆመው በዓለማችን 300 ሚሊዮን ሰዎች በድብርት ወይም ጭንቀትና ሌሎች የአእምሮ ህመሞች እየተሰቃዩ ይገኛሉ ሲል ማርች 31 2017 የተባበሩት መንግስታት በድህረ ገጹ ዘግቧል። የአዲሱ የጥናት ውጤት ለዓለም አገራት አስፈላጊውን እርምጃ እንዲወስዱና ደግሞ በጉዳዩ ዙሪያ እንዲያስቡበት የጥሪ ደወል ነው ሲሉ የዓለም የጤና ድርጅት ዳይሬክተር ማርጋሪት ቻን አስታውቀዋል። ድብርት ወይም የአእምሮ ህመም ከ2005 እስከ 2015 በ18 በመቶ ጨምሯል። የአእምሮ ህመም አፕሪል 7 2017 ለሚካሄደው የዓለም የጤና ቀን መሪ ርዕስ ይሆናል። ጭንቀት ራስን ለማጥፋት ዋና ገፋፊ ምክንያት ነው። ጭንቀት ያለበት ሰው ከሚያምነው ሰው ጋር ማውራትና መወያየት ብዙ ጊዜ ከችግሩ ለማገገምና ለመውጣት የመጀመሪያ ደረጃ ነው። በጉት አገሮች ሳይቀር ጭንቀት ወይም ድብርት ያለባቸው ሰዎች 50 በመቶ የሚሆኑት ለችግራቸው እርዳታ አያገኙም። አስፈላጊው እርምጃ ካልተወሰደ በመጪዎች 15 ዓመታት የአእምሮ ህመም በዓለም አቀፍ ደረጃ 1 ትሪሊዮን ዶላር በአመት ያስወጣል። ጥናቱ በ36 ዝቅተኛ ገቢ፣ መካከለኛና ከፍተኛ ገቢ ባላቸው አገሮች ለ15 ዓመታት ተካሂዶ የተገኘ ውጤት ነው። የአእምሮ ህመም የመስራት አቅምን ይቀንሳል፣ ትዳር ያፈርሳል፣ ቀጣሪዎች ላይ ከፍተኛ ወጪ ያስወጣል፣ መንግስታትን ለከፍተኛ የጤናና የማህበረሰብ እርዳታ ወጪዎች ይዳርጋቸዋል። ተመልካቾቻችን፣ ለዛሬ የነበረን ዜና ይህን ይመስል ነበር። በሚቀጥለው ሳምንት በተመሳሳይ ዜና እስከምንገናኝ መልካም ቆይታ እንመኛለን።